በሃይማኖት ስና ልትተክለሰው መታወቂያ ስርኮፍር የትሩባትነ ሰነፍ በእምነት ብቻ ብርቱም በምግባ እድን አለው የሚህል አይኑ! ከሰዋይኑ እምነትና ምግባ ይትባበሩ ሰላም ጤና ስጥልን ክቡራና ክቡራት የመራ ግብራችን ተከታታዮች እንደምሰኑታችኋል ቅዱሳን ሙያና ማህበራዊ አገልግሎት ማስተብሪያ የተዘጋጀ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አውዶት ሩፋት ይ የተሰኘው መራግብራችን እንሆ ጀመረ እንደምታስታውሱት በአውድት ሩፋት የተለያዩ ሙያና ማህበራዊ ጉዳዮች በተለያዩ መልኩ እየተዘጋጁ ወደ እናንተ ይደርሳሉ በማስተባበሪያችን ከሚገኙ ክፍላት መካከል ደግሞ የጤና ክፍል አንዱ ነው ዛሬም ይህን የጤና ክፍል አገልግሎትን አስመልክቶ አንድ እንግዳ ጋብዘን ወደ እናንተ መረጃዎችን እናደርሳለን ማለት ነው እናንተም ይህንኑ ዝግጅት በመከታተል እስከ ግብራችን ፍጻሜ ድረስ እንድትቆዩ በእግዚአብሔር ስም እንጋብዛለን ግብራችን ላይ ያላችሁን ማንኛውም አስተያየትና ጥቆማ ከስር በስክሪን በምትመለከቷቸው የስልክ ቁጥሮቻችን ማድረስ ትችላላችሁ እንዲሁም ማህበራችን ማህበር ቅዱሳን ለሚያደርጋቸው ዘርፈ ብዙ ማህበራዊ ድጋፎች የበኩላችን አስተዋጽኦ ማድረግ ብትሹ የባንክ ሂሳብ ቁጥሮቻችን ክፍት ናቸው እነሱን መጠቀም ትችላላችሁ በቀጥታ ወደ ጌታችን ለማለፍ እንግዳችን ራሳችሁን ያስታወቃሉ አመሰግናለሁ ዲያቆን ዶክተር ኢዩኤል ፍቅሩ ይባላለሁኝ በሙያና ማህበራዊ አገልግሎት ማስተባበሪያ ክፍል ስብር የጤና ክፍል ሰብሳቢ ነኝ መልካም ዲያቆን ጥሪያችን አክብረው ስለመጡ እግዚአብሔር አክብርልን እሺ እንግዲህ ተመልካቾቻችን በማህበራችን ማህበር ቅዱሳን በሙያና ማህበራዊ አገልግሎት ማስተባበሪያ ስር ከሚገኙ በርካታ ክፍላት ወይም የአገልግሎት ክፍላት መካከል እንደጠቆምናችሁ አንዱ የጤና ክፍል ነው ይህ የጤና ክፍልም የተለያዩ ተግባራትን ያከናውናል ለመሆኑ እኒህ ተግባራት ምን ይመስላሉ ፋይዳቸው ምንድን ነው ምን ተግዳሮት አለባቸው የሚሉና መሰል ጉዳዮችን በቆይታችን እያነሳን ወደ እናንተ የምናደርስ ነው የሚሆኑ እናንተ ማብራችሁን እስከ ከቆያችሁ ጥሩ ግንዛቤና ቁም ነገር እንዲሁም መረጃ እንደምታገኙ ለመጠቆም እንወዳለን አሁን በቀጥታ ወደ ውይታችን እናልፋለን ማለት ነው እ ዲያቆን ዶክተር እንግዲህ የጤና ክፍል ያው የተለያዩ ተግባራትን እየፈጸመ ነው የሚገኘው በማስታወያ ውስጥ ተዋቅሮ ማለት ነው እስ እንደ መግቢያ የምናደርገው ይህ የጤና አገልግሎት እንደ ማህበረ ቅዱሳን መቼ ተጀመረ እንዲሁም መዋቅሩና መነሻ ሁኔታውስ ምን ይመስላል የሚለው እናውሳ መልካም እግዚአብሔር ስትልኝ በእርግጥ ይህ የጤና ክፍል ያው ማህበረ ቅዱሳን ገና ሲመሰረት ጀምሮ በ1984 ግንቦት ሁለት ቤተ ክህነት ወይም በሲኖዶስ ጸድቆ መተዳደሪያ ደንቡ ከወጣበት ጊዜ ጀምሮ ያለ ስሩ በሚካሄዱ የሙያና ሌሎች አገልግሎቶች ስር ከሚካሄዱ የጤና አገልግሎቶች አንዱ ነው ይሄ የጤና አገልግሎት ምንም እንኳን በተለያዩ ጊዜዎች ከመዋቅር አንጻር የተቀያየሩ ነገሮች ቢኖሩም በይበልጥ ግን የጤና አገልግሎቱ መጀመሪያም መዋቅሩ ሲዘጋጅ በነበረው የሙያ ክፍል ስር ሲካሄድ የነበር ና በዛም ሲተገበር የነበረ ነው ከዛ ባለፈ ደግሞ በልማት እና ተራዶ ድጋፎች ውስጥም እንደዚሁ በተለይ በኤች አይቪ መከላከልና መቆጣጠርን በመደገፍ ና በዛ መልኩ በሚካሄዱ የጤና አገልግሎቶች የጤና አገልግሎት ሲካሄድ ነበር ምንም እንኳን ው ማህበረ ቅዱሳንን መሰረቱ ከሚባሉ የተወሰኑ ማህበራት አንዱ ማህበረ ስላሴ በጥቁር አንበሳ አካባቢ ሰሩ የነበሩ ባለሙያዎች ስብስብ ከመሆኑ አንጻር በዛ መልኩም የነበረ አገልግሎት ቢኖርም በመዋቅር ደረጃ ግን ማህበሩ መተዳደሪያ ደንብ ጸድቆለት ከተመሰረተ ጊዜ ጀምሮ በሙያ እና ሌሎች አገልግሎቶች ባሉበት ክፍል ስር ተዋቅሮ አገልግሎት ሲሰጥ የቆየ ክፍል ይህ ክፍል ማለት ነው በ2010 ዓመተ ምረት ያው የተወሰኑ ማሻሻዮች ሲደረጉ ሙያ እና ማህበራዊ አገልግሎት በአንድ ላይ ከተዋቀሩ በኋላ የማስተባበሪያው ሙያ ና ማህበራዊ አገልግሎት ማስተባበሪያ ከተባለ በኋላ ይበልጥ ከሙያዊ አገልግሎቱ ይልቅ ጤና ማህበራዊ አገልግሎቱ ይበልጥ ያመዝናል በሚል በማህበራዊ ክፍል ስር ተካቶ በዛ ብዙ አገልግሎቶችን እያገለገለ ይገኛል በዚህ መልኩ ነው መዋቅሩ ወደዚህ የመጣው ከዚህ በተጨማሪ ራሱን ችሎ እንደ ጤና ክፍል ያው የራሱ መዋቅር አለው ይህም ሰብሳቢ ምክትል ሰብሳቢ ጸሀፊ ኖሮት የተለያዩ ንዑስ ክፍላትን በስሩ ያስኬዳል ይበልጥ የጤና አገልግሎት ክፍል አለው ንዑስ ክፍል አለው በራሱ እንደዚሁ የማዕከላትን የሚከታተል ንዑስ ክፍል አለው ይህም የተለያዩ ንጹን ማዕከላት ላይ የሚካሄዱ የጤና አገልግሎቶችን የሚከታተል ክፍል አለው እንደዚሁም ደግሞ የጤና ማስተማሪያዎችና ማስታወቂያዎችን እንደዚሁም ገቢ ማሰባሰቢያ ራሱን የቻለ ንዑስ ክፍል አለው ምንም እንኳን አሁን ላይ በሙያና ማህበራዊ አገልግሎት ማስተባበሪያ አንድ ላይ ተካቶ እየተሰራበት ቢሆንም በፊት ላይ የሚዲያ ክፍል ነበረው ንዑስ ክፍል ራሱን ችሎ ትእይንተ ጤና የሚባል አንድ መርሃ ግብር በዚሁ በማህበሩ ቴሌቪዥን ላይ የሚተላለፈውን የሚከታተል ራሱን የቻለ ንዑስ ክፍል ነበረው ና በዚህ መልኩ ተዋቅሮ አገልግሎቱን እየሰጠ የነበረ አሁንም ያለ ክፍል ነው ማለት እንችላለን መልካም ወደሚቀጥለው እንምጣና እንግዲህ በስፋት ስለምናነሳ ከዚህ በኋላ ባለ ቆይታችን ይህ ክፍል እንግዲህ ምን አገልግሎቶችን ነው እየፈጸመ የሚገኘው እንዴት እየፈጸመ ነው የሚለውን እስ በስፋት እንመልከተው እንግዲህ ቀደም ሲል እንዳልኩት የጤና አገልግሎት ይበልጥ ማህበራዊ አገልግሎቱ ያመዝናል በሚለው በማህበራዊ አገልግሎቶች ስር ይበልጥ ከተካተተ በኋላ ከዛም በፊትም እጅግ በጣም ዘርፈ ብዙ አገልግሎቶችን እየሰጠ ነው ከመዋቅሩ አንጻር ስናየው የጤና አገልግሎት ንዑስ ክፍል ለምሳሌ በራሱ ብዙ የጤና አገልግሎቶችን ይሰጣል በራሱ ከስሩ የሚገኙ ሌሎች ዋና ዋና ወይም አበይት አገልግሎቶችን ይዞ ከእቅድም አንጻር ብዙ አገልግሎቶችን ያከናውናል ለምሳሌ የብጽዋን አቦሊቃ ነጳጳሳትን የጤና ክትትል የሚያድረግ ራሱን የቻለ ክፍል አለው ወይም በዛ ስር የሚካተት አገልግሎት አለው ይህም በተለይ በዚህ በመንበረ ፓትሪያሪክ በሚቆዩበት ጊዜ ብጽዋን አቦሊቃ ነጳጳሳት የተለያየ ህክምና አገልግሎት በሚፈልጉበት ጊዜ የተመደቡ ባለሙያዎች አሉ እነሱ ሄደው አስፈላጊውን የህክምና ክትትል ያደርጋሉ ከዛ ባለፈ የተለያዩ ንዑሳን ማዕከላት ላይ እንደዚሁ ማዕከላቱ ራሳቸውን አደራጅተው በዛ የሚገኙ ሊቃነ ህክምና አገልግሎት እንዲሰጡ በተለያየ መልኩ ድጋፍ ይደረጋል ከዛ ባለፈ ደግሞ እዚሁ ማዕከሉ ላይ የተለያዩ ባለሙያዎችን በማስተባበር የአንድ ለአንድ ምክክር ና በተለይ ሳይኮሎጂካል ሰፖርት በተለይ ከሳይካትሪውም አንጻር ብዙ ድጋፍ የሚያገኙ ወይም ይህን አገልግሎት ፈልገው የሚመጡ ምእመናን አገልጋዮች በሚኖሩባቸው ጊዜዎች እነዚህን አገልግሎቶች ይሰጣል ያው ጤና አገልግሎት ከመስጠት አንጻር ማለት ነው ከዚህ ባለፈ የተለያዩ ማዕከላትን በመደገፍ የተለያዩ የስክሪኒንግ ስራዎች ወይም የዘመቻ ህክምና ስራዎችንና ና የለየታ ስራዎችን ይሰራል በተለይ በአብነት ትምህርት ቤቶች በገዳም በሚኖሩ አበው መነኮሳት አባቶች እናቶች እንደዚሁም በተለያዩ ህጻናት ማሳደጊያዎች አይምሮ ህሙማን ማቆያዎች የተለያዩ አረጋውያን መጦሪያዎች ላይ በተለያዩ ጊዜዎች እየሄደ የዘመቻ ህክምና የለየታ ስራዎችን ይሰራል በዚህም ብዙ እናቶችን አባቶችን የአብነት ተማሪዎችና ህጻናትን ይበልጥ የጤና አገልግሎትን ይሰጣል እንደዚሁም የጤና ትምህርት በሚለው ወይም የጤና ትምህርት በሚሰጠው ወይም ማስታወቂያዎችን በዛ መልኩ በሚሰራው ና በሚከታተለው ንዑስ ክፍል በኩል ደግሞ በይበልጥ ትምህርቶችን በመስጠት የጤና ትምህርቶችን በተለይ የአብነት ተማሪዎችን አባቶች እናቶች ገዳማውያን ስለ ጤና ይበልጥ እንዲረዱ ና ከዚህም ባለፈ በዋነኝነት እይንተ ጤና በሚለው መርሀ ግብር ያው አብዛኛውን ምእመን በሚዲያው በመድረስ ብዙ የጤና ትምህርቶችን የሰጠባቸው ሁኔታዎች ነበሩ ከዛ ባለፈ በውጭ የሚኖሩ ኢትዮጵያውያን በተለይ ከጤና ጋር የተያዘ ትምህርት ላይ የሚማሩ እህት ወንድሞች ወደዚህ መጥተው ስለ ሀገራቸው ይበልጥ በጤናው ላይ ኢንተርንሺፕ ወይም የልምምድ ጊዜያቸው እንዲያሳልፉ የተወሰኑ ሙከራዎች ነበሩ አሁንም እየተሰራባቸው ያሉ ነገሮች አሉ ና ከብዙ በጥቂቱ እነዚህ ነገሮች ናቸው ግን ከአገልግሎቶቹ በተጨማሪ ይበልጥ እንደ ዋና ማዕከል የጤና ክፍል ስትራቴጂክ እና ፕሮጀክት ነገሮች ላይ ትኩረት ያደርጋል ለዚህም ማሳያ የሚሆነው ምናልባት አሁንም ያው ይበልጥ እየተደከመበትና ና እየተሰራበት ያለ ነገር አለ በዝግጅት ደረጃ ያለቀ ግን ወደ ተግባር ለመለወጥ ያው ብዙ መንገዶች የሚቀሩት የቤተ ክርስቲያንን ቀጣይ ይህ ሀ ዓመት የጤና ስትራቴጂክ እቅዷ ምን መምሰል አለበት የሚል እጅግ በጣም ዘርፈ ብዙ ባለሙያዎች በተለይ ጤናው ላይ አሉ የሚባሉ በሀገራችንም ደረጃ ቤተ ክርስቲያን ይህን የጤና ክፍል ያው እስካሁን እንዲደርስ ያደረጉ ያቀበሉን ለኛ እጅግ በጣም አሉ የሚባሉ ባለሙያዎች የተሳተፉበት ሰፊ ስትራቴጂክ እቅድ ተነድፎ ያህንን ያው ፍኖ ተካርታው በምን መልኩ ና እስኪደው የሚሉ ሰፖርቲቭ የሆኑ ወይም ድጋፍ የሚሰጡ የተወሰኑ ወረቀቶች ወይም ዶክመንቶች ተዘጋጅተው ያሁን እየተሄደበት ያለበት ሁኔታ ነው ያለው ያው ምንም እንኳን ጊዜ ፈጃል ተብሎ ቢታሰብም ግን አሁንም ብዙ ጥረቶች እየተደረጉ ነው ያሉት ያ ተቀባይነት አግኝቶ ምናልባት ወደ ተግባር የሚለወጥ ከሆነ ብዙ ለውጦች የሚያመጣ ስለሆነ እነዚህ እነዚህ አገልግሎቶች አሉ ከዛ ባለፈ የተለያዩ አጫጭር ፕሮጀክቶችን እየተነደፉ የተለያዩ ማዕከላት ላይ ኢምፕሊመንት እንዲደረጉ አባቶችን ገዳማውያንን አብነት ተማሪዎችን ከመርዳት ወይም ከጤናው አንጻር ብዙ አገልግሎት እንዲያገኙ ከማድረግ አንጻር እየተሰሩ ያሉ ብዙ ስራዎች አሉ ማለት ይቻላል መልካም በዚሁ ለማንሳት በተለይም የዘመቻ ህክምና ጋርም ተያይዞ ብፁዋን አባቶችም እንደምትሰጡ ተገልጿል ና እንዲሁ የት የሚለው መጥቀስ ከተቻለ የት ቦታ ህክምናው ሰጣችኋቸው ምን ተሰማቸው እነሱ የነሱ ስሜትስ ምን ይመስል ነበር እንዲ ላብነት አንሳት ምንችለው ከለትካቸችም ግልጽ ለማድረግ እንደ ጥቆማ ይሆናል አሜን ነው መልካም እንግዲህ ያው ብዙ ቦታዎች ናቸው እነዚህ አገልግሎቶች የሚሰጡት ማህበረ ቅዱሳን ባለበት መዋቅር መዋቅሩ ባለበት ሁላ እነዚህ አገልግሎቶች ያው እንዲደረጉ የሚበረታቱና በተቻለ አቅም ክትትል የሚደረግባቸው ናቸው ምንም እንኳን በታሰበው ደረጃ በሁሉም ማዕከላት ላይ ያሉ ሙያና ማህበራዊ አገልግሎቶች የጤና ክፍል በደንብ በተዋቀረ ደረጃ ኖሯቸው ና አገልግሎቶች ይሰጣሉ ተብሎ ባይባልም አብዛኞቹ የሙያና ማህበራዊ አገልግሎት ማስተባበሪያዎች ላይ የጤና ክፍል አላቸው የጤና ባለሙያዎችም የተለያየ አገልግሎቶችን ይሰጣሉ ለማሳያ ያህል ያው እዚሁ ያሉ ብጽን አወሊቃነ ጳጳሳት በተለያየ ጊዜ ህክምና በሚያስፈልጋቸው ጊዜ ያው እየሄድን ከዚሁ መድኃኒቶችን መስጠት እንደዚሁም ቤት ውስጥ መርፌም ሆነ ሌሎች ክትትል የሚያስፈልጋቸው ህክምናዎች መድኃኒቶች ሲኖሩ እነዛን ባለሙያዎችን እኛ በመመደብ ክትትል እንዲደረግ እያደረግን ያለንበት ሁኔታ አለ ከዚህ ባለፈ አብነት ትምህርት ቤቶችንም በተመለከተ በተለይ ያው እንደ ዋናው ማዕከል እዚ ተቀማጭነት ከአዲስ አበባ ማእከል ጋር ብዙ ድጋፎችን እያደረግ ብዙ ስራዎች ይሰራሉ ና በአዲስ አበባ ማዕከል ካለው ጤና ክፍል ጋር በተለይ እዚ ቃሊያ ቡን ሀብተ ማርያም ሳአሊተ ቤተ ክርስቲያን ገርጂ ማርያም እንዲሁም ሌሎች የአእምሮ ማቆያዎች ለምሳሌ እንደነሰ ሊሆም እነዚህ እነዚህ ቦታዎች ጋር እየተዞረ የተለያዩ ህክምናዎች የተሰጡበት ባለሙያዎችን እኛ እያስተባበርን መድኃኒቶችንም እንደዚሁ በምናገኛቸው ድጋፎች እያመቻቸን ህክምና የምንሰጥባቸው ሁኔታዎች አሉ ከዛ ባለፈም ተጨማሪ ከስክሪኒንጉ በዘለለ ለህክምና የሚፈልጉ ተማሪዎች ወይም መነኮሳት በሚኖሩባቸው ጊዜዎች ላይ ወደዚህ በማምጣት ህክምና እንዲያገኙ ለምሳሌ ባለፉት ጊዜያት ምግብ አረሰናይ የአይን ህክምና እንዲያገኙ እንደዚሁም የተወሰኑ የግል የህክምና ተቋማት ያው የሚተባበሩን ባሉባቸው ሁኔታዎች ላይ ወደዛ ህክምና እንዲያገኙ ከዛም ባለፈ ጤና ጣቢያም ሆነ የተለያዩ ሆስፒታሎች ላይ ያው አገልጋዮች ወይም የማህበሩ የጤና ባለሙያዎች ባሉባቸው ተቋማት ላይ ላ በተቻለ አቅም ህክምና እንዲያገኙ ያደረግናቸው ነገሮች ወይም ሁኔታዎች አሉ ና እነዛን ያው ለተጠቃሽነት ማንሳት ይቻላል ከዚህ በተጨማሪ ከአዲስ አበባ ውጪም ለምሳሌ በቅርብ በሀረር ማዕከል በተደረገ ያው ከዋናው ማከልከ በተደረገ ድጋፍ በአሳቦት ገዳም በትልቁ የዘመቻ ህክምና ና በጊዜው በነበረው ከህክምና ጋ የተያዙ ወረርሽኞች አንጻር የተደረገ ከፍተኛ የህክምና ዘመቻ ነበረ እንዲህ ወደ ደብረ ብርሃን ወደ ወልያም እንደዚሁ የተደረጉ የህክምና ዘመቻዎች ነበሩ ማህበሩ በራሱ እንደዚሁም ከሌሎች ቤተ ክርስቲያን ወዳድ ከሆኑ በህክምና ላይ አሁን ላይ እየሰሩ ያሉ ማህበራት ጋር አብሮ ተባብሮ ብዙ ነገሮችን እየሰራ ያለበት ሁኔታ እንዳለ ያው ማንሳት ይቻላል ለዚህ ተጠቃሽ የምናረጋቸው እነዚህ ነው ጥሩ ጥሩ ማሳያ ናቸው ብ አስባለሁ ውድ ተመልካቾቻችን እየተከታተላችሁ የምትገኙት አውድ ትሩፋትም ነው በዛሬ ዝግጅታችን በመሩሳን ሙያና ማህበራዊ አገልግሎት ማስታወሪያ ከሚገኙ የአገልግሎት ክፍላት ውስጥ አንዱ የጤና ክፍል ነው ታዲያ ይህ የጤና አገልግሎት ክፍል ምን ተግባራትን እየፈጸመ ነው ምን አገልግሎቶችን ለሚመለከታቸው አካላት እየሰጠ እንደሆነ በስፋት ውይይት ያካሄድን ነው የምንገኘው ከእንግዳችን ጋር እንግዳችን ዲያቆን ዶክተር ኢዩኤል ፍቅሩ ናቸው የጤና ክፍል ኃላፊ ናቸው አሁንም ቆይታችን ይቀጥላል እናንተም እስከ መራግብራችን ፍጻሜ ድረስ እየተከታተላችሁ አብራችሁን ትቆዩ በእግዚአብሔር ስም ጠይቃለን ይቀጥላለን ማለት ነው ዶክተር እንግዲህ ቅድም ለማንሳት እንደሞከሩት በተለይም ስትራቴጂ የጤና የቅዱስ ቤተክርስቲያን የጤና ስልታዊ ቅድም ይባለው ወይም ስትራቴጂክ ፕላን የምንለው እኔም በዋገኘቱ መረጃ መሰረት ከዚህ ፍትማ እንደማ ግብር ሰርተን ስለነበር ከዶክተር ዘላለም ጋር ቆይታ አድርገን ከ2013 ከ2033 አይደል ለሀመት እንደሚቆይ ገልጸውልን ነበረ እንዲ እሱ ጋር አተገባበሩ መረጃ ካላችሁ ክትትላችሁ እንዴት ነው አሁን በባለሙያዎች ተጠና ረዲ ለሚመለከተው አካል እንደቀረበ መረጃው አለ ስ ምን ደረጃ ነው እሱ ልገልጽን ካለ እንግዲህ ያው ስልታዊ ቅዱ በጣም ብዙ ነገሮችን ያካተተ ና ከጤና አንጻር መታየት ያለባቸውን ዘርፈ ብዙ ነገሮች ለማየት የሞከረ ያው ቤተ ክርስቲያን የዛሬ ሀ የት መድረስ አለባት ከጤናው አንጻር የሚል ና እጅግ በጣም ዘርፈ ብዙ የሆኑ ችግሮችን ከጤናው አንጻር ሊፈታ የሚችል ነው እንደምናየው አሁን ብጽዋን አወሊቃ ነጳጳሳትም ሆኑ ከዛ በታቸው ያሉ በተለያየ ማዕረግ ያሉ በተለያየ አገልግሎት ያሉ የቤተ ክርስቲያን ሊቃውንት ካህናት እንደዚሁም ምእመናን በራሳቸው ልጆች ወይም ይልቁንም ክብረ ክህነትን በጠበቀ መልኩ እንደዚሁም ደግሞ የምእመናንን ሰብ እና ባከበረ መልኩ ህክምና የሚያገኙባቸው ውስን ቦታዎች ነው ያሉት ከዛ አንጻር እንግዲህ በዛ መልኩ መታከም ወይም አገልግሎቱን ማግኘት የሚችሉበት በተለያየ ጊዜ የሚነሱ ቤተ ክርስቲያን አካባቢ ጸበል ቦታዎች አካባቢ የሚነሱ ወረርሽኞችን ከህክምና ጋ የተያዙ ችግሮችን መሰረት አድርጎ እንደዚሁም በዋነኝነት ጭራሽ የጤና መምሪያ እንኳን መቋቋም የሚቻልባቸውን ሁኔታዎች ይበልጥ ያስቀመጠ እና በዛ መልኩ ድጋፍና ክትትል የሚያደርግ ነው ለቤተ ክርስቲያን ከጤናው አንጻር እንግዲህ እንደሚታወቀው ብዙ የቤተ ክርስቲያን አባቶች የአብነት ተማሪዎች ያው የተለየ ገቢ ምንጭ የሚኖርባቸው ወይም የሚኖራቸው ሁኔታ የለም ስለዚህ ከዛ አንጻር ቢያንስ ጤናቸውን በሚገባ መጠበቅ የሚቻልበትን ሁኔታ መመቻቸት መቻል አለበት ስለዚህ እነዚህና ሌሎች ዘርፍ ብዙ ሀሳቦችን ያካተተ ቤተ ክርስቲያን ልትደርስበት የሚገባውን ከጤና አንጻር መነሳት ያለባቸውን ሁኔታዎች ያነሳ ስትራቴጂ ክቅር ነው ያ በጣም ቅድም እንዳል አሉ በተባሉ ባለሙያዎች የተዘጋጀ ነው ነገር ግን ያህንን ወደ ተግባር ለመለወጥ የቤተ ክርስቲያን ነው ና ያው ከማህበሩ አዘጋጅነት ባለፈ ያው ቤተ ክነት አካባቢ ያሉ አባቶቻችን የእኛ ነው የሚለውን ነገር ወስደው በምን መልኩ ወደ ተግባር ለውጠው የሚለውን ነገር ያው ሀሳብ መስጠት ና ያንን ነገር ማውረድ የሚቻልባቸው ሁኔታዎችን መወያየት ይፈልጋል ከዛ አንጻር ግን ምንም እንኳን መረጃ ወይም የተዘጋጀው ዶክመንት ተለቅ ያለ ቢሆንም ሊረዳ በሚችል መልኩ አጠር ባሉ የተወሰኑ ገጾች በሚሆኑ መግለጫዎች የተዘጋጁ ዶክመንቶች አሉት እንደዚሁም በምን መልኩ ወደ ተግባር ለውጠው የሚሉም የተወሰኑ የተዘጋጁ አብረው ዶክመንቶች አሉና መጀመሪያ እንደ ማህበር ማህበሩ ላይ ያሉ የስራ አስፈጻሚ ሆነ የስራ አመራር አካላት ይህንን ነገር ተረድተው ከዛ ደግሞ ጽን አባቶች ጋር ሄዶ ይሄ ነገር በደንብ ተረድቶ ወደ ተግባር መለወጥ የሚችልበትን መንገድ ማስኬድ መቻል አለበት ና ከዛ አንጻር የተዘጋጁ አካሄዶች አሉ አሁን ላይ ያው በማህበሩ ደረጃ ይሄ ነገር አስፈላጊነቱ ታምኖበት ስራ አመራር ላይ ወይም ስራ አስፈጻሚ ላይ ያሉ ሰዎች ስለዚህ ነገር ተጨባጭ መረጃ እንዳላቸው ነው ያለን ሀሳብ ወይም መረጃ እንደ ክፍል ስለዚህ አሁን እነሱን በተወሰነ መልኩ የሞት እና ና ወደዛ ሄዶ ደግሞ ተግባራዊ የሚሆንበትን ነገር ያው የመግፋት ነገር ነው ያለው ወይም ወደዛ ጫና የማድረግ ነገር ነው አሁን ላይ ያለው ከቅዶቻችን መሀል ይህንንም ያው ታሳቢ አድርገን ምን ያህል ነው እንዴት ነው የሚለውን ነገር እየተከታተልን ያለንበት ሁኔታ ነው ያለው ለጊዜው ያው እዚህ ያለው ነገር በደንብ በቂ የሆነ መግባባት ላይ የተደረሰበት ና ወደ ቤተ ክነት የሚሄድበት መንገድ ላይ ና ያው ዛም የተወሰኑ ኢንፎርማል መነጋገሮች ና መግባባቶች እንዳሉ ነገር ግን ሙሉ ለሙሉ ወደ ተግባር የሚለወጥበትን ጊዜ እየጠበቅንና ና በምን መልኩ ና የሚሉት ነገሮች ያው እየታሰበ ያለበት ጊዜ ነው ያለው ይህ በእንዲህ እንዳለ ግን አሁንም ቢሆን ያው ከዛ አካል የሆኑ የተወሰኑ ፕሮጀክቶች በዚሁ በማህበሩ የጤና ክፍል በነበሩ ና ከዛም ውጪ ባሉ አካላት እየተተገበሩ ያሉ ነገሮች አሉ ከነዚህ ስትራቴጂክ እቅዱ ውስጥ ከተካተቱ ነገሮች አንዱ ያው ቤተ ክርስቲያን በልጆቿ የሚመራ ራሱን የቻለ ጤና ተቋሚ ይኖራት ከሚሉት ውስጥ ለምሳሌ ያው ሁላችንም እንደምናውቀው ና እንደምናነሳው በቅርቡ የተቋቋመ ና ኦሬዲ አሁን ላውንች እየተደረገ ወይም ሰሞኑን የሚደረግ አንድ ትልቅ የጤና ተቋም አለ እነዚህን ጨምሮ ሌሎችም ብዙ ጎን ለጎን ያው እየተካሄዱ ያሉ ከስትራቴጂክ እቅዱ ላይ በተወሰነ መልኩ ተቀንጭቦ እየተከናወኑ ያሉ ነገሮች አሉ በዋነኝነት ግን ቤተ ክርስቲያን ባለቤትነቱን ስትወስድ ማብረቅ ቅዱሳንም አስፈላጊውን ድጋፍ እያደረገ ሙሉ ለሙሉ ወደ መሬት የሚወርድበትን ነገር ያው እንጠብቃለን ማለት ነው መልካም ጥሩ ጅምር ነው ብሎ መውሰድ ይቻላል ለምንድን ነው ያነሳሁት እንግዲህ እናንተ በተለይ እንደ ክፍል እንደ ቅዱሳንም ከምሰጡት ጊዜ ህክምና የስልጠና መሰል ተግባራት ቅድሜ የተጠቀሱት ከዛ ባለፈ ማለት ነው የቅዱስ ክርስቲያናችን የጤና ጉዳይ የሚቀርፈው ይህ ስልታ ነው ብለን እናስባለን በርካታ ዘርፈ ብዙ ጉዳዮች የተካተቱበት እንደመሆኑ መጠን ሁላችንም እንደምናውቀው ቤተክርስቲያናችን የጤና መምሪያ የላትም በሆስፒታል ደረጃ እንኳ ብንወስድ እኛም ከዚህ ቅኝት አድርገን ነበር መግባረ ሰና ጠቅላላ ሆስፒታል ነው ያለው እሱም ደረጃው በቂ ነው ብሎ መሰድ አይቻለም ብዙ ችግሮች ያሉበት ነው አሁን ላይ ግን ያ እንደምንሰማው ብጽዋን አባቶቻችንም ጎብኝተውት ደረጃውን የማሻሻል ስራ ለመስራት ጅምር ሁኔታ እንዳለ ሰምተናል የበለጠ ግን እንደተነሳው ይህ ስልት አይቅድ ቢተገባር። ከፍተኛውን የቤተ ክርስቲያን የጤና ችግሯን ይቀርፋል ተብሎ ይታስባል እናንተ እንግዲህ በቀጣይ ይህን እንደምታሳውቁን ተስፋ እናደርጋለን መልካም ወደሚቀጥለው ጥያቄ ሲልና የተጠቀሱ በርካታ ተግባራት አሉ እኒን ተግባራት ናችሁ እንዲሁ ምን ፋይዳ አስገኘ እንዲሁ በተለያየ መልኩ በገንዘብም በስነልቦና እና በተለያየ መልኩ ሊገለጽ ይችላልና እስኪ እነሱ እናንሳቸው የህክምና አገልግሎት በራሱ የሚያስገኛቸው ብዙ በረከቶች አሉ እንደ ባለሙያ ወይም በሙያ ውስጥ እንዳለ ሰው ያው ሰዎችን ስናክም ይበልጥ ደግሞ የቤተ ክርስቲያን አባቶችን የአብነት ተማሪዎችን የአእምሮ ህሙማንን እናቶችን አባቶችን ማቆያ ውስጥ ያሉ ህጻናትን ህክምና በሚሰጥበት ጊዜ የሚገኝ ራሱን የቻለ ትልቅና መልካም ሚባል ያው ውስጣዊ እርካታ አለው የነፍስም ዋጋ ነው ያው እንደሚታወቀው ስድስቱ ቃላት ወንጌል ሲጠቀስ ከሚጠቀሱት ውስጥ አንደኛውና አንደኛው ታምም የጠይቃችሁኛል ነው ና በህክምና ውስጥ ደግሞ ያው ታሞ መጠየቅ ብቻ ሳይሆን ታሞ ወደ እኛ ነው የሚመጡት ና ያንን አገልግሎት መፈጸም መቻል በራሱ ያው መንፈሳዊ በረከት ያለውም ትልቅ አገልግሎት ነው ከዛ ባለፈ ግን እንደ አገልግሎት በመዋቅር እንደሚካሄድ እቅር ተነድፎለት እንደሚሰራ ስራ ግን በዚህ አገልግሎት አንደኛ ብጽዋን ሊቃነ ጳጳሳቶች በእኛው በልጆቻቸው ያው የክህነታቸውን ክብር በጠበቀ መልኩ የእነርሱንም ሀሳብ በተረዳ መልኩ መንፈሳዊ አገልግሎታቸውንም ከግምት ውስጥ በከተተ ያው አገልግሎትም እያገኙበት ያለበት ሁኔታ ነው ያለው ይህ ደግሞ ያው ሀገረ ስብከታቸውንም ሆነ ሌሎች ያሉባቸውን አገልግሎቶች ከህክምናው አንጻር ሳይጨነቁ በተሻለ መጠን እንዲያገለግሉ የተወሰኑ ሁኔታዎች እየተመቻቹ ነው ብለን እናስባለን ከዛ ባለፈ አብነት ተማሪዎችም ትምህርታቸውን በአግባቡ እንዲማሩ ብዙ አብነት ተማሪዎች በተለያየ ክፍለ ሀገርም እንዳየ ነው ና እንደተረዳ ነው ትምህርታቸውን የሚያቋርጡባቸው ምክንያቶች አንዱና ዋነኛው ያው ከጤና ጋር የተያዙ ችግሮች ናቸው ለምሳሌ እንደማሳያ በቅርብ እንኳን ማየት ወይም መረዳት የቻለው ነገር ከአይን ህክምና ጋር በተያያዘ በቃሊ ሀብ ተማሪያም የነበሩ የተወሰኑ ተማሪዎች በአይናቸው ላይ በነበረ ችግር ያው ማንበብና ትምህርታቸውን መቀጠል የተወሰኑ የተቸገሩበት ሁኔታ የነበረ ሲሆን ያው የአይን ህክምና እንዲያገኙ በተመቻቸው ና ያንን በተደረገበት ምክንያት ትምህርታቸውን እንዲቀጥሉ ና ያህም በቀላሉ መቀረፍ የሚችሉ ችግሮች ተቀርፈውላቸው ወደ ትምህርታቸው ወይም ወደ ቤተ ክርስቲያን ወደ ማገልገል የተመለሱበት ሁኔታ ነው ያሉ ያው በመማር ውስጥ ማገልገል አለ ኋላ ሲጨርሱም ደግሞ ይበልጡን ያገለግላሉ ና እነዚህን አገልግሎቶች መፈጸም በዚህ መልኩ አንድ በግለሰብ ደረጃ ተማሪዎቹን ሁለት ደግሞ ሲጨርሱም ሆነ አሁንም በተወሰነ መልኩ እያገለገሉ ስለሆነ ቤተ ክርስቲያንን እያገለገልን ያለንበት ሁኔታ አለ ከዛ ሲያልፍ ያው እንደዚህ በድንገተኛ በሚነሱ የተወሰኑ ወረርሽኞችም ድጋፍ በሚፈልጉም የተወሰኑ ታማሚዎች ላይም በሰራ ናቸው አገልግሎቶች ደግሞ እነሱም የተጠቀሙበት በማህበረሰብ ጤናውም ላይ ትኩረት ተደርጎ የተሰራበት ና እዛ አካባቢ ካለው ማህበረሰብ ወደ ሌላ እንዳይተላለፍ የተደረገ የፕሪቬንሽን ወይም የመከላከል ስራም የተሰራ ሲሆን ይህ ደግሞ ሌሎች ሰዎች ላይ እንዳይተላለፍ ይበልጡንም ደግሞ ከአካባቢው አልፎ ወደ ሀገርም እንዳይዛመት የተሰሩ ስራዎች አሉ ና እነዚህን በዋነኝነት ማንሳት እንችላለን እነዚህ እነዚህ ፋይዳዎች ያው ዘርፈ ብዙ ናቸው ለምእመን በግለሰብ ደረጃ ለባለሙያ እንደ ማህበረ ቅዱሳን የጤና አገልግሎት ሰጪ ባለሙያ የተገኘው በረከት ከዛ ሲያልፍ እንደ ሀገርም እንደ ቤተ ክርስቲያንም ብዙ ፋይዳ አስገኝቷል ብለን እናምናለን ምናልባት ያው ሲከናወን የነበረውን ትይንተ ጤና መርሀ ግብር እንኳን ወደ ዞር ብሎ ማሰብ በዛ ላይ የተነሱና የተዳሰሱ እጅግ በጣም ዘርፈ ብዙ ሀሳቦች ነበሩ ና እነዛ ምእመናን ከጤና አንጻር ራሳቸውን እንዲጠብቁ መልካም የሚባሉ የመከላከል ስራዎችን እንዲሰሩ ያው ቤተ ክርስቲያን ከጤናማ አንጻር ብዙ አገልግሎቶችን እንደምትሰራ እንደምታስተምር ና ከዛ አንጻር ጥንቃቄም ራሳቸውን መጠበቅም እንዲያደጉ እንዲያከናውኑ ብዙ ስራዎች ተሰርተዋል ይበልጥ በዚህ በኮቪድ ወረርሽኝ በነበረበት ጊዜ እጅግ በጣም ዘርፈ ብዙ ስራዎችን ተሰርተዋል ያው ምናስታውሳቸው በተለይ ትልልቅ የጤና ባለሙያዎች ስልጠና የሰጡበት ውይይት የተካሄደበት መርሃ ግብሮች ቀጥታ በቲቪ የተላለፉ ያው በማረቅ ዱሳን ቲቪ በሌሎችም የተላለፉና ብዙ የጤና እውቀቶችን ያስጨበጡበት ሁኔታዎች ነበሩ በዛም ከነበረ ሁኔታ አንጻር ብዙ የመከላከል ስራዎች ላይ መልካም የሚባል አመርቂ ውጤት የታየበት ነው እና ከዚህ አንጻር ፋይዳዎችን መግለጽ እንችላለን ያው በዝርዝር ማለት ነው እንደዚህ መልካም ነው ቅድም ርሳን እንጂ ዋና ተግባር ላይ እንደምናስበው ለሁለት አመታት ከዛም ባላነሰ ጊዜ ማለት ይቻላል ወረሽኝ በርካታ ገለጻዎች አገልግሎቶች ሲፈጽሙበት ነበር ይብን በዘመቻም እሱ ቀላል አደለም በእርግጥ ስቶ መሄድ አስፈላጊ ስለሆነ ነው ከዚህ ባለፈ ግን እንዲሁ እርካታው ራሱ ባለሙያ የእናንተ ይህን በማድረጋችሁ የሚኖሩ እርካታም ቀላል የሚባል አይደለም ከዛ ባለፈ መመናን የሚያገኙት ግንዛቤ ብዙ የሚያወዛግቡ ጉዳዮች አሉ አደለም እንዲ ወደፊትም የምንሰራቸው በመራገብራችን ይኖራሉ አንዳንድ የሚያወዛግቡ ጉዳዮችን ከጤና ባለሙያ አንጻር ምንድን ናቸው የሚለውን እሱን እሱም ሲያገኙ ቀላል ግምት የሚሰጡ አይደለም ከዚህ አልፎም ጤና የተጠበቀ ማህበረሰብ ፈጠርን ማለት ያው ቤተክርስቲያን ከዚ አልፎ ሀገርን ሀገር የሚያገለግል የሚጠቅም ዜጋ ነው የተፈጠር ያለውና ይህም ከፍተኛ ድርሻ የሚኖረው ነው እንዲሁ ከዚህ ባለፈ ግን ምናልባት በገንዘብ ደረጃ ቢተመኑ ቤተክርስቲያን ልተዋጣ የምትችለው ከፍተኛ ወጪ አለ ያም በማዳን ደረጃም ትልቅ ዋጋ የሚሰጠው ነው ያስባሉ እንዲሁ ከዚህ ጋር ተያያዙ የሰራችሁት አናላጅ ስም ካለው መጥቀስ ይቻላል እርግጥ ነው ምናልባት አሁን ላይ ያው ስፔሲፊክ ዳታ ወይም በቁጥር የተቀመጠ መረጃ አሁን እኔ እጅ የለም ግን የተለያዩ ማዕከላት ላይ የተለያየ የጤና አገልግሎት የተከናወኑባቸው ሁኔታዎች አሉ እና እነዛ አገልግሎቶች አሁን ላይ ማለት ቀላል የሚባል አይደለም አይደለም መቶ የተለየ አገልግሎት አገልግሎ የቅርና ሰው ኮንሰልት ላደረገበት እንኳን ያው የተለየ ክፍያ የሚጠይቅበት ና በተለይ እንደ ሀንድ ኤክስፐርቲስ ወይም ኤክስፐርት በሚባሉ ሰዎች ሌቭል በሚደረግ ኮንሰልቴሽን እጅግ በጣም ዘርፈ ብዙ ገቢዎች የሚገኝበት ነገር ነው ይህን አገልግሎት ኤክስፐርት የሚባሉ ሰዎች ናቸው ማለት አገሪቱ ውስጥ አሉ የሚባሉ ሰዎች ናቸው ያው የቤተ ክርስቲያን ልጆች ስለሆኑ የተለያዩ አገልግሎቶችን ሲያገለግሉ የነበሩት ህክምና ከመስጠት አንጻር አንድ ሰው አሁን ላይ በቀላሉ ሀኪም ቤት ሄዶ አንድ ቀላል ምርመራ አድርጎ ወይም ምርመራ ሳያደርግ ካርድ አውጥቶ እንኳን ታክሙ የሆነ መድኃኒት ተጽፎለት ለሚመጠው እንኳን የሚወጣውን ወጪ ያው ባለሙያ ስለሆንኩኝ አጋጣሚ ያለውን ነገር እናቋለን የተለያዩ ተቋማት ላይ የሚሰሩትን ነገሮች ስለዚህ ከዛ አንጻር በአማካኝ ማለት ይህን ያህል ብዬ ኤስቲሜት ማድረገው ብር ሳይሆን እንደው አንድ አብነት ትምህርት ቤት ስንሄድ በትንሹ ከሰላሳ ያላነሱ ተማሪዎችን ነው ምናየው አንድ ሰው ካርድ ለማውጣት አሁን ላይ እንደው ሚኒመም የሚባል ቦታ ላይ ሁለት መቶ ብር የሚከፈልባቸው ቦታዎች አሉ ከዛ ሲያልፍ ያው እንዳልኩት ኤክስፐርቶች ስለሆኑ እየሄዱ ይህን አገልግሎት የሚሰጡት ውስጥ አንድ ሺህም የሚከፈልባቸው ከዛም በላይ ለካርድ የሚከፈልባቸው ቦታዎች አሉ ና በትንሹ እንደው አዲስ አበባ ማእከል ላይ እንኳን በአንዴ አስር አስራ አንድ አስራ ሁለት ቦታዎች ላይ የዘመቻ ህክምና በሚካሄድባቸው ጊዜዎች ላይ ሁለመቶ ና ሶስት መቶ ሰዎች የሚታዩበት ሁኔታ አለ ይሄ ማለት በአንዴ ወይም በሩብ አመት ሊሆን ይችላል በሶስት ወይ በስድስት ወር ሊሆን ይችላል ና ይህን ያህል ሰው በአንዴ ሲታይ ኤክስፔንሱን እንግዲህ ማጅለካር ሌላው የምንሰጣቸው ሜዲኬሽኖች አልፎ አልፎ የሚደረጉ ምርመራዎች ዚህ ሰብ ስፔሻሊቲ የሚፈልጉ ህክምናዎች እነሱ ጋር የምናቀርባቸውን ከዛ ከዛ ውጭ እንኳን ና ይህ በአዲስ አበባ ብቻ ነው ከዛ በተለያዩ ማዕከላት ደግሞ ንጉሳ አማካላት ላይ የሚሰጡ አገልግሎቶችን በዛው ልክ ስናስባቸው እጅግ በጣም በብዙ የሚጠመንና ብዙ ወጪዎችን በተለይ ለቤተ ክርስቲያን አገልጋዮች ያስቀርና ወይም በተወሰነ መልኩ እያስቀረ ያለና ድጋፍ እያደረገ ያለ ነው ብለን ያው በዚህ ድምዳሜ እንስጠው መልካም እንግዲህ ፋይዳው ያው ዘርፈ ብዙ ነው በዚሁ መረዳት ይቻላል እሺ እንግዲህ ተመልካቾቻችን ተከታተሉት የቆያችሁት በማህበራችን ማህበራዊ ቅዱሳን በሙያና ማህበራዊ አገልግሎት ማስተባበሪያ የሰጠ የሚገኘው የጤና አገልግሎትን አስመልክቶ ከጤና ክፍል ኃላፊ ከሆኑት ከዲያቆን ዶክተር ዩኤል ፍቅሩ ጋር ስለ አገልግሎቱ እያደረግን የቆየነው ቆይታ ነው የተከታተላችሁት ቆይታችን በዚህ አላበቃም ጊዜ ገድበናል ነገር ግን ቀሪውን ክፍል ሳምንት በሚኖረን መራግብር በክፍል ሁለት ይዘንላችሁ የምንቀርብ ነው የሚሆነው ለዛሬው አብራችሁን ስለነበራችሁ ስለተከታተላችሁን እያመሰገን ከወዱ እንሰናበታለን ዝግጅቱን ወደ እናንተ በማድረስ እኔ አምራወቀ እንዲሁም በካሜራው በረከት ኃይለ ሚካኤል አብሮን ነበር እንግዳችንም ጊዜዎትን መስዋዕት አድርገው ተገኝተው ይህንን የአገልግሎት ሁኔታ ስላብራሩን እግዚአብሔር ስጠልን ሳምንት እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን በሃይማኖትናንዝትክልስህው ጥሩ ፈትነ ሰነ በእብነት ብቻ ብርቶም በምግባ እድን አለው